ክብሩ ድርብር እርሱ አንድ ፍቅሩ ወሰን ያለው ሰው ሲወድ መጠን ያለው መንፈስ ያወርድ ጌቶች ቢባልም ነው ጌታ አንድ ተወዳዳሪ ጎኑ የለው ብቻውን አምላክ እግዚአብሔር ነው ተወዳዳሪ ጎኑ የለው ብቻውን አምላክ እግዚአብሔር ነው ስሙ ቢበዛም እርሱ አንድ ጌታ አምላክ አባት ብርቱ ክንድ ንጉሥ ፈዋሽ ብሩንቅን መሐሪ እረኛ መንፈስ ቅዱስ ፈጣሪ ተወዳዳሪ ጎኑ የለው ብቻውን አምላክ እግዚአብሔር ነው ተወዳዳሪ ጎኑ የለው ሕያው አምላክ እግዚአብሔር ነው ሕይወት እውነት መንገድ መዳኛ ሊቀ ካህን ክቡር ድንቅ መጽናኛ ትንሣኤ ሙታን ድል ነሽው ጠላትን ቀጥቃጭ አሳፋሪው ተወዳዳሪ ጎኑ የለው ሕያው ብቻውን አምላክ እግዚአብሔር ነው ሕያው አምላክ እግዚአብሔር ነው ተወዳዳሪ ጎኑ የለው ሕያው አምላክ እግዚአብሔር ነው ተወዳዳሪ ጎኑ የለው ሕያው አምላክ እግዚአብሔር ነው የሰማይ በር የጽዮን መግቢያ የእግዚአብሔር ልጅ መልኩን ማሳያ የአምላክ ዙፋን ላይ የነገሰው የዳዊት ስር ዘር አንበሳው ነው ተወዳዳሪ ጎኑ የለው ሕያው አምላክ እግዚአብሔር ነው ተወዳዳሪ ጎኑ የለው ሕያው አምላክ እግዚአብሔር ነው ተወዳዳሪ ጎኑ የለው ሕያው አምላክ እግዚአብሔር ነው የይሁዳ አንበሳ የፋሲካው በግ ኃጢአት ሰይጣንን የሚያስበረግግ አንቺ ሳሙና ያንጥረኛ እሳት ንጹሕ አድራጊው የሰውን ሕይወት ተወዳዳሪ ጎኑ የለው ሕያው አምላክ እግዚአብሔር ነው ተወዳዳሪ ጎኑ የለው ሕያው አምላክ እግዚአብሔር ነው ደዌን ሁሉ መደምሰሻ ከማንኛውም ሕመም መሸሻ ለታመሙት እርሱ ነው ማሻያ የአምላክን ክንድ ኃይል ገጽ ማሳያ ተወዳዳሪ ጎኑ የለው ሕያው አምላክ እግዚአብሔር ነው ተወዳዳሪ ጎኑ የለው ሕያው አምላክ ክብሩ ድርብርብ እርሱ አንድ ፍቅሩ ወሰን የለው ሰው ሲወድ መጠን የለው መንፈስ ያወርድ ጌቶችን ቢባልም ነው ጌታ አንድ ተወዳዳሪ ጎኑ የለው ሕያው አምላክ እግዚአብሔር ነው ሕያው አምላክ እግዚአብሔር ነው ክብሩ ድርብርብ እርሱ አንድ ፍቅሩ ወሰን የለው ሰው ሲወድ መጠን የለው መንፈስ ያወርድ ጌቶችን ቢባልም ነው ጌታ አንድ ተወዳዳሪ ጎኑ የለው ሕያው አምላክ እግዚአብሔር ነው ሕያው አምላክ እግዚአብሔር ነው ክብሩ ድርብርብ እርሱ አንድ ፍቅሩ ወሰን የለው ሰው ሲወድ መጠን የለውም መንፈስ ያወርድ ጌቶች ቢባልም ነው ጌታ አንድ ተወዳዳሪ ጎኑ የለው ሕያው አምላክ እግዚአብሔር ነው ተወዳዳሪ ጎኑ የለው ሕያው አምላክ እግዚአብሔር ነው ተወዳዳሪ ጎኑ የለው ሕያው አምላክ እግዚአብሔር ነው።
ስሙ ቢበዛም እርሱ አንድ ጌታ አምላክ አባት ብርቱ ክንድ ንጉሥ ፈዋሽ ብሩቅ መሐሪ እረኛ መንፈስ ቅዱስ ፈጣሪ ተወዳዳሪ ጎኑ የለው ሕያው አምላክ አንድ እግዚአብሔር ነው ተወዳዳሪ ጎኑ የለው ሕያው አምላክ አንድ እግዚአብሔር ነው ተወዳዳሪ ጎኑ የለው ሕያው አምላክ አንድ እግዚአብሔር ነው ሕይወት እውነት መንገድ መዳኛ ሊቀ ካህን ክቡር ድንቅ መጽናኛ ትንሣኤ ሙታን ድል ነሺው ጠላትን ቀጥቃጭ አስፈሪው ተወዳዳሪ ጎኑ የለው ሕያው አምላክ አንድ እግዚአብሔር ነው ተወዳዳሪ ጎኑ የለው ሕያው አምላክ አንድ እግዚአብሔር ነው ተወዳዳሪ ጎኑ የለው ሕያው አምላክ አንድ እግዚአብሔር ነው የሰማይ በር የጽዮን መግቢያ የእግዚአብሔር ልጅ መልኩን ማሳያ የአምላክ ዙፋን ላይ የነገሰው የዳዊት ስር ዘር አንበሳው ነው ተወዳዳሪ ጎኑ የለው ሕያው አምላክ አንድ እግዚአብሔር ነው ተወዳዳሪ ጎኑ የለው ሕያው አምላክ አንድ እግዚአብሔር ነው ተወዳዳሪ ጎኑ የለው ሕያው አምላክ አንድ እግዚአብሔር ነው የይሁዳ አንበሳ የፋሲካው በግ ኃጢአት ሰይጣንን የሚያስበረግግ አንጪ ሳሙና ያንጥረኛ እሳት ንጹሕ አድራጊው የሰውን ሕይወት ተወዳዳሪ ጎኑ የለው ሕያው አምላክ አንድ እግዚአብሔር ነው ተወዳዳሪ ጎኑ የለው ሕያው አምላክ አንድ እግዚአብሔር ነው ተወዳዳሪ ጎኑ የለው ሕያው አምላክ አንድ እግዚአብሔር ነው ደዌን ሁሉ መደምሰሻ ከማንኛውም ሕመም መሸሻ ለታመሙት ነው መሻያ የአምላክን ድን ኃይል ገጽ ማሳያ ተወዳዳሪ ጎኑ የለው ሕያው አምላክ አንድ እግዚአብሔር ነው ተወዳዳሪ ጎኑ የለው ሕያው አምላክ አንድ እግዚአብሔር ነው ተወዳዳሪ ጎኑ የለው ሕያው አምላክ አንድ እግዚአብሔር ነው ደዌን ሁሉ መደምሰሻ ከማንኛውም ሕመም መሸሻ ለታመሙት እሱ ማሻያ የአምላክን ክንድ ኃይል ገጽ ማሳያ ተወዳዳሪ ጎኑ የለው ሕያው አምላክ አንድ እግዚአብሔር ነው ተወዳዳሪ ጎኑ የለው ሕያው አምላክ አንድ እግዚአብሔር ነው ክብሩ ድርብርብ እርሱ አንድ ፍቅሩ ወሰን የለው ሰው ሲወድ መጠን የለው መንፈስ ያወርድ ጌቶች ቢባልም ነው ጌታ አንድ ተወዳዳሪ ጎኑ የለው ሕያው አምላክ እግዚአብሔር ነው ሕያው አምላክ እግዚአብሔር ነው ሕያው አምላክ እግዚአብሔር ነው።